ሰላም ሰላም ውድ የዩቲዩብ ተመልካቾቻችን በዛሬው ዕለት በአዲስ ቪዲዮ መጣናል። ዛሬም እንግዲህ እንደተለመደው የሃው ቱ ሜክ መኒ ስራ ይዘላችሁ መጣናል። አብራችሁን ሁኑ። እናንተም እንግዲህ ይሄንን ቻናል ሰብስክራይብ ማድረጋችሁ እንዳትረሱ። እንዲሁ ቪዲዮአችን እዩትና ከተመቻችሁ ላይክ፣ ካልተመቻችሁ የሚባል ነገር የለም። በእርግጠኝነት ይመቻችኋል። ነገር ግን ይሄ ቢጨመር ይሄ ቢቀንስ የምትሏቸው ነገሮች ወረድ ብላችሁ ኮሜንት ላይ ጻፉልን። ወደ አስተካክለን ለእናንተ ምናደርስ ይሆናል። አሁን በቀጥታ ወደ ቪዲዮ እናልፋለን። ይሄው እንግዲህ ባልነው መሰረት ተመልሰን ተገናኝተናል። የዛሬው እንግዲህ የገንዘብ መስሪያ መንገድ ከበፊቱ ለየት ያለና ቀለል ያለ ኢቭን ስራ አይመስላችሁም። ራሱ ሁሌም አንድ ነገር መፈራው ሱስ እንዳይዛችሁ ብቻ ነው፣ ጌም መጫወት ነው። ጌም ተጫውታችሁ ግን ጌሞቹ አንደኛ በጣም ብዛት ያላችሁ ናቸው። አንድ አይነት ጌሞችን አይደለም ተጫውቱ። በዛ ላይ ደግሞ በጣም ብዙ አይነት ልክ እንደ ቁማር እንደምትሉት አይነት አለው። ስለዚህ ያንን ያያሰባችሁ ብራችሁን የምትሰሩትን ያያሰባችሁ ነው የምትሰሩት። እናም ግን ይሄኛው የገንዘብ ማውጫ የሚጠቀመው ፔፓል ስላችሁ አይዟችሁ አደንግጡ። ምክንያቱም ፔፓልን ሙሉ ለሙሉ ከፍቶ የሚያስጨርስ ወይም ደግሞ በቀላሉ ያለ ምንም ለየት ያለ ክሬዲት ካርድም ሆነ ምንም ነገር ሳትጠቀሙ ኢትዮጵያ ውስጥ እንዴት መክፈት እንደምትችሉ ባለፈው የሰራነው ቪዲዮ አለ። እሱን እዚህ ጋር ስክሪን ላይ የምትመለከቱትን ኢንድ ስክሪን ላይ አስቀምጥላችኋለሁ። እንዲሁም ደግሞ ዲስክሪፕሽን ስር ላይ ሊንኩን የማስቀምጥላችሁ ይሆናል። የፔፓል አከፋፈት በቀላሉ ትከፍታላችሁ። ይሄንን ቪዲዮ መጀመሪያ አይታችሁ ጨርሱና ወደዛኛው መሄድ ትችላላችሁ ማለት ነው። ስለዚህ የዛሬውን ቪዲዮ ደግሞ እንግዲህ ከስር ገንዘብ መስሪያ ሳይት ብላችሁ ሊንኩን ታገኙታላችሁ። እዛ ላይ ያንን ዲስክሪፕሽን እንግዲህ በመጠቀም ዲስክሪፕሽን ስር ላይ ያለውን ሊንክ አንድ አይነት ቦታ ላይ ሄደን እናርፋለን ማለት ነው። ስለዚህ በስልካችሁ የምትጠቀሙም ሆነ በኮምፒውተራችሁ አንድ ላይ ወደ ብሮዘራችን ይወስደናል ማለት ነው። ይሄ ሊንክ እንግዲህ ይሄው ባስቀመጥኩላችሁ ሊንክ መሰረት ስትመጡ እዚህ ሳይት ላይ ነው የምትመጡ ማለት ነው። ከዛም እኔ ያስቀመጥኩላችሁ ሊንክ መጠቀሙ ምንድነው ጌም የሚባለው ሳይት ላይ ትመጣላችሁ። ሌላኛው ደግሞ እዚህ ሳይት ላይ በሪፈራል ሊንክ ተልካችሁ ከመጣችሁ ሰው ሪፈራል ሊንክ አስቀምጦላችሁ ማለት ምን እንዳስቀመጥኩላችሁ ያንን ተጠቅማችሁ ከገባችሁ ለእናንተም ለኔም የ10 ሳንቲም እና የ500 ቲኬት ሽልማት ይሰጣናል። ይሄ ማለት እንግዲህ በኋላ ላይ የማሳያችሁ ይሆናል። ነገር ግን አሁን በስልካችሁ የምትጠቀሙ እዚህ ጋር የራሳቸው አፕሊኬሽንም አላቸው። ስለዚህ እዚህ ጋር ገብታችሁ ማውረድ ትችላላችሁ ፕሌይ ስቶር ላይ እና አፕ ስቶር ላይ። ካልሆነ ደግሞ በፒሲ እንደኔ የምትጠቀሙ ከሆነ በፒሲ እንደዚህ መጠቀም ትችላላችሁ በብሮዘራችሁ ማለት ነው። ጌሞችን መጫወት ትችላላችሁ። እንዴት ሳይን አፕ ማድረግ እንደምንችል እዚህ ሳይት ላይ የማሳያችሁ ይሆናል ማለት ነው። ስለዚህ እናንተ የመጀመሪያ ስለሆናችሁ በዚህ ሊንክ ከገባችሁ በኋላ ሳይን ኢን ትሉታላችሁ። ከዛም ምርጫም ይመጣላችሁ ኮንቲኒው ዊዝ ፌስቡክ ወይስ ኢሜል ነው ወይስ ደግሞ ሎጊን ታደርጋላችሁ ነው። ስለዚህ ፌስቡክ በዚሁ ብሮዘር ላይ ፌስቡክ የተጫነ ከሆነ ኮንቲኒው ዊዝ ፌስቡክ ማለት ትችላላችሁ። ካልሆነ ደግሞ ሳይን አፕ ዊዝ ኢሜል ማለት ትችላላችሁ። በነገራችን ላይ በስልክ የምትጠቀሙ ሰዎች ምንም ችግር ስለሌለው ማለት ተመሳሳይ ነገር ናቸው። ሁሉም አንድ አይነት ነገር ነው። ነገር ግን የሆነ ግር ያላችሁ ነገር ካለ እስከዛው በብሮዘር ላይ እየተጠቀማችሁ ቆይታችሁ ኮሜንት ላይ ጻፉልኝ። በስልክ ደግሞ ቪዲዮ ሰራላችኋለሁ ማለት ነው። አሁን ለሁሉም እንዲሆን ብዬ ነው በዚህ በአጠቃላይ በፒሲ ብሮዘር የምሰራላችሁ ማለት ነው። እዚህ ጋር እንግዲህ ኔማችንን እና ሰርኔም እናስገባለን። ስለዚህ እዚህ ጋር
ከዛ ኢሜይላችሁና ፓስወርዳችሁን በዚህ መልክ ካስገባችሁ በኋላ ፊኒሽ ፕሮፋይል ትሉታላችሁ። ይሄው እንግዲህ ጨርሰናል። ትልቁና ወሳኙን ነገር አድርገናል። ስለዚህ አሁን እዚህ ጋር የምናየው አካውንታችን ተከፍቷል። ሁለት አይነት አከፋፈል አለ። አንድ ቀጥተኛ ገንዘብ የሚከፍላችሁ ሲሆን ይሄኛው አረንጓዴ ምልክቱ ነው ማለት ነው። ይሄ ቢጫው ከተከፈላችሁ ደግሞ ትኬት ተከፍሏችኋል ማለት ነው። ይሄ ትኬት እንግዲህ ምንድነው የሚያደርግላችሁ? ብዙ ካጠራቀማችሁ በኋላ ሁለት አይነት ሎተሪዎች ሊኖሩ ይችላሉ። በቀን የሚወጡ አሉ። የተለያዩ $100 ያላቸው ምናምን ትኬቶች ይኖራሉ። ከቁጥራችሁ ጋር ከተመሳሰለ ያንን ብር የመውሰድ ፕሮባቢሊቲ አላችሁ ማለት ነው። ካልሆነም ደግሞ እስከ 1000 ብር ድረስ ይኸው ልክ እንደምትመለከቱት ያውን ዛሬ ተወዳድረን ነበር ግን አልተሳካም። ስለዚህ 1000 ብር ሽልማት ያለው አለ። ነገር ግን ከነዚህ ውጭ ራሱ ጥቃቅን የምትወስዷቸው የምትይዟቸው ጌሞችን በመጫወት ምናምን ስፒን በማድረግ የምታገኙቸው ገንዘብ እስከ $10 ስራዬ ብላችሁ ብትይዙት በቀን እስከ 10 እስከ 10 ምናምን ዶላር ልትሰሩ ትችላላችሁ እድልም ካላችሁ ማለት ነው። ካልሆነ ደግሞ ሳምንት እንግዲህ እስከ 30 እስከ $40 መስራት ትችላላችሁ። ሌላኛው ደግሞ ሎተሪ ይሄንን ትኬቶች ቆርጣችሁ በሳምንት አንድ የሚወጣ ሎተሪ ጃክፖት አለ። ይሄም ጃክፖት እንግዲህ እስከ $10,000 ሽልማት ያለው ነው። ይሄ ሳይት እንግዲህ ሌጂት ነው። እርግጠኛ ነኝ እኔ ይሄ እንደሚከፍል በቀጣይ ፕሩፍ እንደምሰራላችሁ እርግጠኛ ነኝ። እናንተ ብቻ ይሄንን ላይክ አድርጉ። ከዛም ደግሞ ኮሜንት ላይ ቀጣዩን ፕሩፍ አለን በሉኝ። $10 ሲደርስ ነው እዚህ ሳይት ላይ ማውጣት የምትችሉት። ያንን $10 ሲደርስ እኔ አውጥቼ የማሳያችሁ ይሆናል ማለት ነው። ማረጋገጫ ብሎ ያስቀመጠው ዊነር የሚል እንትን አለው፣ ሊንክ አለው። ዊነርስ ብላችሁ ገብታችሁ ስታዩት ልክ እንደምትመለከቱት ዊነር ብላችሁ ስትገቡ እነዚህ እንግዲህ ቶፕ ዊነሮች ናቸው። በአንደኛ ደረጃ $5306 ያሸነፉ ናቸው። እንግዲህ ሁለተኛ ሆኖ የተቀመጠው ደግሞ $2965። ይሄ ደግሞ $2004 ተቀብሏል። እኛ ይሄው እንግዲህ ዜሮ ነን። ከዛ ልክ እንደምትመለከቷቸው እነዚህ ሰዎች ብዙ ዶላር ሽልማት አላቸው። $100 ምናምን ምናምን አስቡት እንግዲህ እነዚህ ከፍተኛ ሽልማት ነው። ፕሌይ የሚለው ላይ እንሄዳለን። እዚህ ጋር ያሉት በጣም ብዙ አይነት ጌሞች አሉ። እዚህ ጋር ራሳችሁ ሚሽን ተሰጥቷችሁ 60 ቲኬት ያለው ሄም 60 ሄም 40 ቲኬት ያለው የተለያዩ ጌሞች አሉ። በጣም ቀላል ናቸው። ብዙ ኢንተርኔት ፍጥነትም አይጠይቁም። ዝም ብላችሁ መጫወት ትችላላችሁ። ከዚህ በተሻለ ሁኔታ ደግሞ ስፒን አለው። ስፒን ስታደርጉት አሁን እዚህ ጋር ሁለት ሪዋርድ ወይም ደግሞ ትኬቶችን መቀበል የምትችሉባቸው መንገዶች አሉ ይላችኋል። አሁን እዚህ ጋር ስፒን አድርጉ ወይም ደግሞ አዳንቶኒዮ ይላል። ይሄንን በኋላ አሳያችኋለሁ። አሁን ስፒን እናደርጋለን። ስፒን ማለት እድላችሁን ተጠቅማችሁ በሳምንት በውስጥ ተከታታይ ከገባችሁ እዚህ ጋር ቀጥታ ሽልማት መውሰድ ትችላላችሁ። ሌላኛው ደግሞ እዚህ ጋር ስፒን ዛሬ በቀን የሚሰጣችኋል። በቀን ብቻም ሳይሆን በየ4 ሰዓት ልዩነት ፍሪ ስፒን ይሰጣችኋል። እንዲሁም ደግሞ ቪዲዮዎችን ባያችሁ ቁጥር ሁለት ስፒኖች በነፃ ይሰጣችኋል ማለት ነው። እዚህ ጋር ሽልማቶች $10 አለ፣ $1 አለ፣ $50 50 ሳንቲም 25 ያላለ። ስለዚህ እነዚህ ደግሞ ሌሎችም ቲኬቶች አሉ። ስለዚህ የተለያየ ጥቅም ያላቸው ነገሮች ነው ዞሮ የምታገኙ። ዶላሩ ቢሆን ደግሞ የተሻለ ይመከራል ማለት ነው። አሁን ስፒን እናደርጋለን። እንግዲህ ለጥቂት ማለት በሚቻል ደረጃ ይሄኛው 10 ሳንቲም አልፎናል ማለት ነው። እንግዲህ አካውንታችን ላይ ተጨምሮልናል። ስለዚህ ከዚህ እንወጣለን። እዚህ ጋር ደግሞ ሌላ አለ የተሻለ ሊጠቅመን የሚችል። እዚህ ጋር ልክ ስትገቡ እኔ ባስቀምጥኩለት ሪፈራል ስለሆነ እዚህ ጋር ያስቀምጥኩት ይሄንን አድ አንቶኒዮ የሚላለ ታረጉት ቲም እንመሰረትና ለሁለታችንም ለእናንተ ማስተካከልና ይሰጣል ለእንደዛው ማለት ነው። ስለዚህ እዚህ ጋር አድ ስናደርግ ክሌም ይላል።
ኦኬ እንላለን ሁሌም 10% ደግሞ ሼር እንደራረጋለን ማለት ነው ኮንፊርም ትሉታላችሁ ከዛም ክሌም ስታደርጉ እንደምትመለከቱት እዚህ ጋር 10 ሳንቲም ይጨመራችኋል እናም ደግሞ 500 ቲኬት ይጨመራችኋል ማለት ነው ስለዚህ ይሄ አንዱ ጥቅሙ ነው ለጓደኞቻችሁ እናንተም ሼር ማድረግ ትችላላችሁ ከዛም በዛ ቲኬት መሰረት እንግዲህ ሼር ማድረግ ትችላላችሁ ሌሎች ጌሞች ቀላል ጌሞች አሉ እነሱን ጌሞች እየተጫወታችሁ ራሳችሁን ያስደስታችሁ እንግዲህ 40-50 ዶላር በሳምንት መስራት እንዲሁም ደግሞ ሎተሪዎችን የ10,000 ዶላር እጣና የ100 ዶላር ራሳችሁ ደግሞ አስቡት በጣም ጠቀም ያለ ገንዘብ almost ወደ 20 ምናምን ሺህ ብር በላይ ልታገኙ ትችላላችሁ የ10,000 ዶላር ደረሳችሁ ደግሞ 400,000 ብር ባለቤት ልትሆኑ ትችላላችሁ ስለዚህ እዚህ ሳይት ላይ ጠቃሚ ሳይት ነው ብዬ ስላሰብኩ ይዤላችሁ መጥቻለሁ ነገር ግን እናንተ ደግሞ ከዚህ የተሻለ ማለት ዕውቀታችሁን ተጠቅማችሁ ልታገኙበት የምትችሉት አይነት ሳይት ከፈለጋችሁ ወይም ደግሞ ታይፕ በማድረግ እንደ ከዚህ በፊት እንዳሳያችሁ የምትፈልጉ ከሆነ ኮሜንት ላይ ጻፉልኝ ወይም ደግሞ በኮዲንግ በዲዛይኒንግ የተለየ ችሎታ ያላችሁ ካለ በዚህ ዘርፍ ስራ ማግኘት ከቻልክ እስኪ ምትሉኝ ከሆነ ያንን ስራ እንግዲህ የፔፓል አከፋፈት ያላያችሁ ሰዎች በጣም ጠቃሚ ቪዲዮ ነው በቀላሉ ሌጋል በሆነ መንገድ ነው የተከፈተ ያንን ገብታችሁ ማየት ትችላላችሁ ስለዚህ ያንን አድርጋችሁ የፔፓል ባለቤት ሁኑ እንላችኋለን ለዛሬ የመጣሁት ቪዲዮ ይሄንን ይመስል ነበር በቀጣይ በአዲስ በአማረ ቪዲዮ እስክንገናኝ ድረስ ቻው